ዛሬ ማውራችሁ ብዙ ሰዎች የጠየቁኝን ጥያቄ ነው እንዴት ነው ራሳችንን መስጠት የምንችለው ሰው እንዴት ነው የሚታመነው የእውነት እንዳፈቀረችኝ የእውነት እንዳፈቀረኝ በምናቃለን እንዴት ነው አምነን ራሳችንን መስጠት ያለብን እውነተኛ ምልክቶች አሉት ወይ ምክንያቱም ሰዎች ወድሻለሁ ወድሃለሁ ተባብለው ብዙ ጊዜ ክህደት ይመጣል ከዛ በኋላ እንደዚህ ኮብሎ ነበር እንዲህ ብላይ ነበር እንላለን ስለዚህ ያንን ነገር መጠራጠር አንፈልግም ቢያንስ ትንሽ እውነተኛ የሆኑ ነገሮችን ንገሪን ብለውኛል ስለዚህ ዛሬ ሰዎች የእውነት ሲያፈቅሩን የምናያቸውን እውነተኛ ማረጋገጫዎች ነግራቸዋለሁ እንዴት ናቸው ዊንታና ነኝ ይህ ፍቅር ከዊንታ ጋር ነው በዚህ ቻናል እውነቱን ብቻ እናውራለን እውነተኛ ህይወት እውነተኛ ትዳር እንዲኖራችሁ ማድረግ ይቻላል ቤተሰብ ለሆናችሁ ሰላም ተይልክ ያለሁ አዲስ ከሆናችሁ ግን ሰብስክራይብ አርጋችሁ ደወላን መጫ እንዳትረሱ አለበለዚያ ጥፍጥ ያሉ ቪዲዮች ያመልጧቸዋል ሁሉ መልካም ይሆናል አንደኛው የእውነት ያፈቀረን ሰው ይኮራብናል የትም ቦታ ሄዶ ስለ እኛ ያወራል እኛ ባንሰማው እንኳን ሰዎች ይነግሩናል ስለ አንቺ እኮ እንደዚህ ሲል ነው ያለው ስለ እንደዚህ ስትል ነበረ ይሉናል በጣም ሰዎች እንዲያውቁልን እንፈልጋለን በጣም እንደሰታለን ምክንያቱም የእውነት ፍቅር ስለተሰማን ያን ሰው ሁሉም ሰው እንዲያቅልን በቃ በጣም ጎበት ሴት ናት በጣም አስተዋይ ናት ቆንጆ ናት እያለ ያወራል እሷም ደግሞ ልክ እንደዛው በጣም ጎበዝ ወንድ ነው ቆንጆ ነው እያለች ስለ በጣም ታወራለች እና የሚኮርብን ከሆነ ስለ እኛ ተናግረው ማይጠግቡ ከሆነ ለብዙ ሰዎች እንዲያቆላቸው የሚናገሩ ከሆነ ሁሉም ሰው ይወቅል ብለው የሚፈልጉ ከሆነ የእውነትም አፍቅረውናል ማለት ነው አንዳንድ ሰዎች በተለይ ሰዎች የሚያቋቸው ታዋቂ የሆኑ ወይም ከፍታ ቦታ ላይ ያሉ ሰዎች የፍቅር ግንኙነት ሲጀምሩ የሚያሳብቧት ሰበብ አለች አይቋይ ሰዎች እንዲያቁብን አንፈልግም ምክንያቱም በቃ ያደርጉናል ዜና ያደርጉናል በዚህ በኩል ስራ ሊበላሽ ይችላል ወይ ደግሞ ቤተሰብ እንደዚህ ሌል ይችላል ያለውን ነገር ታቂ ለትንሽ ጊዜ በድብቅ ብንይዘው ይሻላል ሴቶችም ልክ እንደዘዋ ይቆይ ማንም ባያውቀው ይሻላል የሚሉት አጋጣሚ አለ ይሄ ትክክል አይደለም የእውነት ካፈቀሩን ያምኑብናል ይኮሩብናል ሊደብቁን የሚፈልጉ ከሆነ ሰዎች እንዳያቁን የሚፈልጉ ከሆነ የእውነት ፍቅር አልተሰማቸውም ወይም ለትንሽ ጊዜ ነው አብረውን ያሉት ማለት ነው አጠገብሽ ሆኖ ስልክ እያወራ ከሰው ጋር ነኝ መልሼ ልደውል የሚል ከሆነ ልትጠራጠር ይገባል ለምድ ነው ከሰው ጋር ነኝ የሚለው ከፍቅረኛ ጋር ነኝ እንደዚህ እንደዚህ ትባላለች ከእሷ ጋር ያለኝን ጊዜ በፍጹም አባከን የለብኝም ማለት አለበት አ ቢያንስ ማስተዋወቅ አለበት ያንችን ስም ከሰው ጋር ነኝ ሲባል በጣም ነው የሚያናድደኝ ይሄ ልክ አይደለም ለምንድ ነው የምንደበቀው ከሰው ጋር መባል የለብንም ስማለን አልን እን ሚኮሩብን ከሆነ ስማችንን ተናግረው ተመልሽ ደውላለሁ አሁን ማውራት አልችልም ማለት አለባቸው እሷም እንደዛው አብራ ሆና ስልክ የማታነሳ ከሆነ ወይም ደግሞ ስልክ አንስታ ቆይ ተመልሼ ልደውል የምትል ከሆነ ትክክል አይደለም ልትናገር ይገባል አንተ ስለአንተ ማትናገርና ድብቅ ካደረገችህ ችግር አለ ማለት ነው ሰው እንዳያቀባት የምትፈልገው ስላላፈቀረች ወይም ሌላ ግንኙነት ስላላት ነው የፍቅር ግንኙነት ከጀመርን ፊውቸራችን ትዳር ነው የሚሆነው አደለ ትዳር ደግሞ የሁሉም ነው የቤተሰብም የጎረቤትም የጓደኛም እንጂ ከሁሉም የሚደበቅ አይደለም ስለዚህ ዛሬ ከተደበቁ ነገ የሆነ የሚያመልጡት ነገር አለ ወይም የማይኮሩበት ነገር አለ ማለት ነው የሚያፈቅሩን ሰዎች በጣም ይኮሩብናል በተለይ የእምነት አባቶቻችን የምንወዳቸው ሰዎች በጣም ዋጋ የምንሰጣቸው ሰዎች እንዲያቁም ፈልጋለን በቃ ደስተኛ ነኝ በጣም መልካም ሴት አግኝቻለሁ ደስተኛ ነኝ በጣም ጥሩ ወንድ አግኝቻለሁ ብለው ሊያስተዋውቁ ይገባል ሊናገሩ ይገባል ከሁሉም ሰው የተደበቀ ሚስጥር መልካም አደለም ይሄ የሳቅ ጨዋታ የመጠጥ ጓደኞቹ ስላወቁሽ አስተዋውቆኛል ብለሽ እንዳታስቢ ምክንያቱም እነሱ የተለያዩ ሴቶችን ስለሚያስተዋውቃቸው ምናልባት እየመረጡለት ይሆናል እቺኛ ከዛችኛ ትሻላለች እቺ ትቅርብ ያቺ ጥሩናት ሊሉት ይችላሉ አንዳንድ ጊዜ ቀላል የሚመስላቸው ሰዎች ስላሉ ነው የጓደኛቸውን ፍቅረኞች እየተዋወቁ አብረው ሻይቡና እያሉ የሚያሳልፉ ብዙ ጓደኞች አሉ እነሱን ጓደኞች ያልላቸውም ጠላቶች ናቸው ምክንያቱም እውነተኛ ጓደኞቻችን ስህተት ስንሰራ ሊያርሙን ይገባል እንጂ ከስተታችን ጋር አብረው መቀጠል የለባቸውም ስለዚህ ዋጋ የሚሰጣቸውን ሰዎች ካላስተዋወቀሽ ጓደኞቹን ስለተዋወቅሽ ብቻ አክብሮኛል ወይም ወዶኛል ብለሽ እንዳታስቢ አንተም እንደዛው ሻይ ቡና የምትላቸውን ጓደኞቿን ስላስተዋወቀች ብቻ ወዳኛለች ብለ እርግጠኛ መሆን አትችልም ምትወዳቸውና ዋጋ የምትሰጣቸውን ሰዎች ልታስተዋውቀ ይገባል ሁለተኛው ያፈቀሩን ሰዎች በቃ ቁርጥ ያደርጋሉ ብዙ ቻት ያበዙም ብዙ ወሬ ያበዙም ከተለያዩ ሰዎች ጋር አንዳንድ ጊዜ ፍቅረኛ ይዘው አጠገብ ላጠገብ ቁጭ ብለው የማያወሩ ሰዎች አሉ ለምን ስትሏቸው እሱ በጣም ቻት ያደርጋል ሴቶች ጓደኞች አሉት ከእሷ ጋር ቁጭ ብሎ ከሌሎች ሴቶች ጋር ቻት ካደረገ አይደለም ሊያፈቅራት በፍጹም አላከበራትም ከጎኑ እንዳለች ራሱ ረስቶታል ይሄ በፍጹም የፍቅረኝነት ምልክት አይደለም ትኩረት ልሰጡት ይገባል እሷም ብትሆን ከአንተ ጋር ሆና ከሌሎች ወንዶች ጋር ማውራት መሳቅ ቻት ማድረግ ትክክል አይደለም ለአንተ ቦታ ካላት አንተን የምትወድ የምታከብር ከሆነ ከአንተ ጋር ያላትን ጊዜ ሪስፔክት ማድረግ አለባት ከአንተ ጋር ቁጭ ብላ እንዴት ነው ቻት የምታደረገው እንዴት ነው ወሬ የምታወራው ከሌሎች ሰዎች ጋር ይሄ ትልቅ ምልክት ነው ችላ የማይባል ምልክት ነው በተለይ ሴቶች ብዙ ወንዶች ሊጠይቁን ይችላሉ የፍቅር ጥያቄ ወይም ደግሞ ከአንድ ሰው ጋር እያወራን ሌሎች ሰዎች ሊያወሩን ይችላሉ እና እናወዳድራለን እውነቱን እንንገራችሁ ምክንያቱም በጣም ጠንቃቆች ስለሆንን ለትዳር ቶሎ አንወስንም ይሄኛው እንደዚህ አይነት ወሬ ያወራል ይሄኛው ደግሞ የወደፊት ወሬ ያወራል ይሄኛው ደግሞ እንደዚህ ያደርጋል ይሄኛው ደግሞ ሰነፍ ነው ይሄኛው ጠንካራ ሰራተኛ ነው የትኛውን ብመርጥ ይሻላል እንላለን ልክ እናንተ እንደምትሉት ከሌሎች ሰዎች ጋር የምታወራ ብዙ ትኩረቷን የሚወስዱ ነገሮች ካሉ አንተ ጋር አለመሆን አልወሰነችም ማለት ነው ግን ወሬማ ብዙ ሰዎች ከህይወቷ ያስወገደች ስልኳ ላይ ያሉትን ነገሮች ሁሉ እንድታቅም ፈቅድልህ ብዙ ሰዎችን የምታዋራ ሴት ከነበረች አሁን ግን ከአንተ ጋር ብቻ ኮሚኒኬሽኗን ከጨመረች ቆርጣለች ማለት ነው ከአንተ ጋር ለመሆን ወስናለች ማለት ነው የሚገርማችሁ ሴቶች ትዳር ውስጥ እንኳን ሆነው ከማገጡ የባሎች ስንፍና ነው የሚያሳየው ባሏ ችላ ያላት ፍቅር የማይሰጣት ትኩረት የማይሰጣት ሚስት ነች የምትማግጠው ወንዶች ግን በጣም የምትንከባከበው ሚስት እንኳን ኖሮት ሊማግጥ ይችላል ምክንያቱም ካሳለፈው የሲብ ኤክስፔሪንስ የተነሳ ብዙ ምክንያቶች ሊኖሩት ይችላሉ ግን ሴቶች ዴፊኒትሊ ከወንዱ ትኩረት ማጣት ነው የሚማግጡት ወንዶች ደግሞ ደስተኛም ሆነው ግን አንደርስታንድ ካላደረጓቸው ሚስቶች የማይረዷቸው ከሆነ ይማግጣሉ ስለዚህ ወደ ትዳር የምትገቡም ሰዎች ወይም ትዳር ውስጥም ያላችሁ ሰዎች ህይወታችሁን ማስተካከል ትችላላችሁ ስለዚህ ወደ ትዳር የምትገቡ ሰዎች ወይም ደግሞ ትዳር ውስጥ ያላችሁ ሰዎች በእውቀት ቤታችሁን ማደስ በእውቀት ትዳራችሁን ማሳመር ትችላላችሁ አንድ ጊዜ ስለተጋባችሁ ብቻ አንድ ጊዜ ስለተዋደዳችሁ ብቻ ረጅም አመት በደስታ ትኖራላችሁ ማለት አይደለም ቤታችሁ እንደምታድሱት ራሳችሁ ላይ ጥሩ ነገር እንደምታደርጉት አንድ አይነት ምግብ መብላት እንደሚያስጠላችሁ የተለያየ ምግብ እንደምትበሉ ልክ እንደዚህ ፍቅራችሁ መታደስ ይፈልጋል አዳዲስ ነገሮችን በማድረግ አብራችሁ የፍቅር ጊዜዎችን በማሳለፍ አንዱ ሌላውን ትኩረት በማድረግ ባሌ ምን ይፈልጋል ሚስቴ ምን አጥታለች እነዚህ ነገሮች ትኩረት እያደረጋችሁ እርስ በርስ መሻሻል ና ደስተኛ የፍቅር ህይወት መኖር ትችላላችሁ ከኔ ጋር ስለቆያችሁ በጣም ደስ ብሎኛል እንዲነሳ የምትፈልጉት ሀሳብ ካለ ደግሞ ኮሜንት ላይ ጻፉልኝ ሁልጊዜም ደስተኛና ጤናማ የትዳር ህይወት እንዲኖራችሁ መኛለሁ አስታውሱ ተወዳጆች ናቸው